ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ። ፋና ቴሌቪዥን ልዩ የበዓል ፕሮግራማችን እነሆ በዚህ ሰዓት በአቶ አይደር ከማል መኖሪያ ቤት በቤተሰባቸው መሀል ተገኝተናል። አቶ አይደር የካበተ የፋይናንስ የቢዝነስና የኢኮኖሚክስ የስራና የሙያ ልምድ ያላቸው ናቸው። በዚህም ጉዳዮች ላይ የሚያጫውቱን ቁም ነገር ይኖራል። የኮሮና ወረርሽኝ በኢትዮጵያ ውስጥ መጀመሪያ አካባቢ በብዙዎች ዘንድ ቀላል የማይባል አለመረጋጋትና መደናገጥና ጭንቀት ሲፈጥር አቶ አይደር ከወዳጆቻቸው ጋር መክረው በአቅማቸው ቀላል የማይባል ተሳትፎም አድርገዋል። በሰርግ ትዳራቸውን ሲመሰርቱ ከሚዜዎቻቸው ጋር በተያያዘ አቶ አይደር የሚያጫውቱን ለብዙዎች እጅግ አስተማሪ የሆኑ ቁም ነገሮችም እንደዚሁ አሉ። ብቻ ከቤተሰቦቻቸው፣ ከልብ ጓደኞቻቸው፣ ከስራ አጋሮቻቸውና የረዥም ጊዜ ወዳጆቻቸው ከሆኑት አቶ አብርሃም ሰርጸ ጋር በርካታ ጉዳዮችን እያነሳን እየተጫዋወትን ከአቶ አይደር ቤተሰቦችና ከእናንተ ከውድ ተመልካቾቻችን ጋር ደስ ብሎን በዓሉን አብረን እናከብራለን። አቶ አይደር ከነመላው ቤተሰቦት ጋር እንኳን ለኢድ አልፈጥር በዓል በሰላም አደረሰዎት። ብስምላህ ረህማን ረሂም አልሐምዱሊላህ ረብል ዓለሚን እንኳን አብሮ አደረሰን። መልካም። ከኮቪድ-19 ወረርሽኝ ለመትረፍ ራስንና ሌሎችን ለመጠበቅ ሁሉም ኃላፊነት አለበት። መቅደም ያለበት ዋናውና አንገብጋቢ ጉዳይ ስለሆነ ብዬ ነው በእናቱ አይደር ከማል ቤተሰብ የሚደረገውን ጥንቃቄ በማንሳት ጨዋታችንን ብንጀምር ደስ ይለኛል። ያው እንደ ማንኛውም እሺ ደስ ይለኛል። እኔ እንደ ማንኛውም ቤተሰብ ያው ያሉትን ነገሮች እንከታተላለን። መንግስት የሚያወጣቸውን መመሪያዎች፣ የጤና ሚኒስቴር የሚሰጡ እንትኖች ላይ በደንብ እንከታተላለን። ለመፈጸምም በጣም ተግባራዊ እናደርጋለን። ማናችንም ወደ ውጭ ስንወጣ ተመልሰን ስንገባ ጫማችን አውልቀን ልብሳችንን ቀይረን ልጆቻችንም አያስገቡንም። በተለይም ብቸኛዋ ሳንገባ ገና ከወደ በሉ እዛው ኮሮና ብላ ሳኒታይዘር ይዛችኋል ታጠቡ ብላ ነው ወደ ላይ የምትወጣው። እሷን እንኳን በመፍራት ብዙ ጥረት ተግባራዊ እያደረግን እንገኛለን ማለት ይቻላል። በጣም በጥንቃቄ ከቤት አንወጣም። በብዛት ከወጣንም የምንወጣው እኔ ነኝ የሚወጣው፣ ልጆቼና ባለቤቴ ያውጡ። ከወጣውም በጣም በእኔ ላይ ትልቅ ቁጥጥር አለ እና በደንብ ተግባራዊ እናደርጋለን። መልካም። ዛሬ ታላቁ በመላው የእስልምና ሃይማኖቱ ተከታዮች ዘንድ በታላቅ ድምቀት የሚከበር በዓል ነው ኢድ አልፈጥር። ታላቁ የሮመዳን ጾም ግን እንዴት አለፈ? ወደ መስጊድ አለመሄዱ ከባድነቱ እንዳለው ነው። ያ ከሌላው ጊዜ የሚለየው ያው በዚህ ዓመት መስጊድ አለመሄዱ ቢሆንም አላህም ይህን ወረርሽኝ ሲያመጣ የራሱ እንትን ይኖረዋል እና አንዳንዴም በተሻለ ሁኔታ ሌላ ጊዜ ከሚሄደው በቤት ስታሳልፍ በቤት አሳልፉ የራሱ እንትን አለው ብዬ አምናለሁ። በቤታችን ውስጥ በተቻለ መጠን በጸሎት ተረዊህ በመስገድ ሁላችንም በተቻለ መጠን በዛው አልፏል እና ከሌላ ጊዜ የአላህን እንትን ላይ መቀበል ያስፈልጋል የሚልም እምነት እንትን ያስፈልጋል። ያደረገበት ምክንያት ይኖረዋል እና መስጊድ ለምን አልሄድን ብለን እንትን ልንል አይገባም። እና በዛ መንፈስ ሆነን በደህና ሁኔታ ነው ያሳለፍ ነው ረመዳን አልሐምዱሊላህ። መልካም። አቶ አይደር እስቲ ስለ ትውልዶት እና አስተዳደጎት ለተመልካቾቻችን አጠር አድርገው ቢያጫውቱን እንደ መተዋወቅም ስለሚቆጠር። እሺ፣ የተወለድኩት ደቡብ ክልል በስልጤ ዞን በምስራቅ አዘርነት በቅልጦ ወረዳ ውስጥ ደራውት በምትባል ቀበሌ ነው የተወለድኩት። ከተወለድኩ የተወሰነውን ጊዜ እድሜን ያሳለፍኩት በቁርአን መቅራት ነው። ቁርአን እየቀራው የተወሰነ ጊዜን አሳልፍ ያለው። አባቴ መጀመሪያ ትምህርት ቤት እንዲማር አልፈቀደልኝም። አባቴ በህይወት ካለፈ በኋላ ነው ወደ ትምህርት ቤት የሄድኩት። ሲሄድም በሆነ አጋጣሚ ነው ትምህርት ቤት የሄድኩት። ዝም ብዬ አይደለም፣ አረብኛ ትምህርት ቤት ነበር እንትን የሚለው እኛ ጋ። በዛን ዘመን ትምህርት ቤት በግድ ነው የሚገባው፣ በግድ እንዲገባ። አንዴ ከመድረሳ መጥቼ ወንድሞቼ ትምህርት ቤት አንዱ ታናሼ እና አንድ ጓደኛ ሲማሩ መጥቼ ቁጥርን የአረብኛ ናቃለሁ። ቁጥር ምንድን ነው ይሄ ሁለት ስላቸው፣ ትምህርት ቤት ገብተህ ለምን ተማረ ሲሉኝ በእነሱ ተበሳጨሁና በኋላ የሆነ ጋር ተደብቄ በዛው ሄጄ ነው ትምህርት ቤት የጀመርኩት። ሲጀምር ቀጥታ ሁለተኛ ክፍል ነው የሄድኩት፣ እነሱ የነበሩበት ማለት ነው። ከዛ ሁለተኛ ክፍል የተወሰነ ቀን እንደቆየን ባለፈው ዓመት አንደኛ ያልነበራችሁ ትምህርት
እዚኛው እንዳሁኑ ጊዜ መዋለ ጻናት ምናምን ይለም ሁለተኛ ክፍል አላችሁ ሰኞ ይለያል ሲባል ቀኑ አርብ ነበር ማን አርብ ይለያል ሲባል እኔ አርብ አልሄድኩኝ ትምርት ቤት ቀራሁና አርብ ቅዳሜ እሁድ እቤት አንድ ሰው ወደ አራተኛ ክፍል ደረሰ ሰው ፈለኩ ቁጥሮች ፊደላት ምንባብ ለመድኩና አርብ ሰኞ ክላስ ሄድኩኝ ሲሄድ ትምርት ቤት ያንደኛ ክፍሉን አንደኛ ክፍሉን ዝም ብዬ ሁለተኛ ክፍል ሲሄድ ትምርት ክፍሉ በሁለት ተከፍሏል አና ለ ክፍል ማነሱ ነው በኔ ቤት ወደ ለ ክፍል ሄድኩኝ ከዛ ሲጠይቁኝ ሁሉንም ነገር ሲመለሰላቸው አይ አንተማ እዚህ ነህ እዚህ ክፍል ተባልኩ በዛው አመት ፈተና ሲሰጥ ወበ ተማሪ ነኝ አንደኛ ወጣሁኝ ከዛው ቀጠልኩ ለሃለሁ ትምርት ጀማመሬ እንደዛ ነው ትምርቴን አንደኛ ደረጃ ትምርት ቤት እዛው ነው የጨረስኩት ደራፍ ትምርት ቤት እስከ 8ኛ የተፈቀደለት አይደለም በኛ ዘመን እስከ 6ኛ ነው ለ6ኛ በኋላ 8ኛ ክፍልን በቲቲአይ አስተማሪዎች የኛ ትምርት ቤት ዳይሬክተር ነበረው አቶ ከዲር መሐመድ ይባላል ባለውለታችን ነው 8ኛ ክፍልን በራሱ ነው የከፈተው ግን ማስፈተን አይቻለም እዛ ትምርት ቤት መፈተን አይቻለም እስከ የቲቲአይ አስተማሪዎቹን 7 እና 8 እንዲያስተምሩ አደረገና ለታችኞቹ ደግሞ በህዝብ ገንዘብ 10 ብር ያሰበሰበ ቀጠረ ማለት ነው የቲቲአይ ያልሆኑ ወይ 12ኛ ክፍል እንተና ያልደረሱ እኛ 8ኛ ክፍል سنፈተን ሌላ ትምርት ቤት በትውሶ ወይም በእንተን ባለው ሄደን ነው የተፈተነው ወደ 136 ነበር ነው መስለኛል ፎንቆ ትምርት ቤት ነው የተፈተነው ማን ብዙዎቻችን ከ90 በላይ ፐርሰንት 95%ችን አልፈናል ያ ትምርት ቤትም በዛን ጊዜ አንደኛ ነበር ይመስለኛል 90% 100 እንደዛ ነው ብዙዎቻችን በጣም ጎበዝ ተማሪዎች ነበር ብዙ ጎበዝ ተማሪዎች ነበር ነው የማውሰድ ይችላል መልካም የኮሮና ቫይረስ ወደ ኢትዮጵያ ገባ ተብሎ ፍራትና ድንጋጤ ሲፈጠር ለብዙዎቻችን የሚያዝ የሚጨበጥ ነገር አልነበረምና በዛን ሰዓት እርሶ ባቀመውት ያደረጉት መልካም ተግባር አለና ሙሉን ከርሶ አንደበት بنሰማው ደስ ይለኛል ለተመልካቾቻችንም ይሄን አከለ አደረኩ ባልልም የተቻለኝን ነገር አርግ ያለው ማለት ይችላል በዛን ሰዓት ምንድነው በተለይ መንጽና አቃና ፌስ ማስኩ በተለይ መንጽና ማስቀው ከነማ አካባቢ አይታችሁ ከሆነ በጣም ሰዎች ስለፋል ምንም አው ሳንታይዘር ከነማ መልገባ እኔ በአጋጣሚ ከዛ በፊት በድርጅቴ ላይ እየሰራን ነበርው ሳኒታይዘርም የተወሰነ ነገሮች ፌስ ማስክም ነበር ከውጭ ነበርኩና ሲመጣ ፌስ ማስኩን ሊሉሽ ሰዎች ተቀረማም ተወስተውታል በጣም ሁለት ተመ ሶስት ተመ የማይሸጥ የነበረ ነው የተወሰነ ግን ነበር አንድ ፋርማሲ ሲደውል የራሴ ሼር አለኝ የሆነ ፋርማሲ አለ እዛ ፋርማሲ ሲደውልላቸው ጓደኛችን ነው እኔ እንዲቃቋ ማረኩለትና በስንት ነው የሚሸጠው ብዬ ሲጠይቅ በጣም የሚጋነን ዋጋ እንትን አለኝ ስንት አለ ይሄን ያክል ሳኒታይዘርስ ይሄን ያክል በቃ እንዳሸጠው ነው ያልኩት ወዳው ምንድነው በቃ አረጋውያንን ከ50 ዓመት በላይ የሆኑ በነፃ እንሰጣለን የሚል አለጠፈበት አልኩና በነፃ ነው ስናድል አንድ አራት አምስት ቀን የመጣውን ሰው ከአቅማችን በላይ ሆነ ግን ሰው ካልዳነ የኔ ንግድ ምናምን አይሰራም ተነሰራው ነገር በህይወቴ መቆየት ያለ መቆየት ጉዳይ ነው ደሞ ሲራውት ስታይ ትልልቅ ሽማግሌዎች ናቸው አለ ወይ በየፋርማሲው ይሮጣል እንዳሁን የተረጋጋ አይደለም የለም ፋርማሲም ውስጥ ላይ እኔ መሸጡን ትቼ ሰው በየሱቆች ምንም እንትን ይያሉ ነበር መንግስት እየተራራጥ ነው ዋጋ እየጨመረ ነው ነጋዴ እየተባለ ስለነበረ በነፃ ነው ያደልኩት ማለት እንዲታደል አደረኩት እሺ እንመለስበታለን ወደሱ እመጣለሁ ኑራ እንኳን አደረሰሽ በዓል እንዴት ነው ረመዳን እንዴት ነበር እንደገና የከባድ በሽታ ተጠንቀቁ ተጠንቀቁ የሚባልም ነገር አለ እሱ ጋር ምንድነው መንገሪና አንቺ ታናናሾችሽ ምንድነው የምትዩ ትመክ እንዲጠነቀቁ ትልቁ አንቺ ነሽ እቃ በነካችሁ ቁጥር ሳንታይዘር በመጠቀምና ባገኛችሁ ቁጥር ውሃ በሳሙና መጠቀም ይደረጋል መልካም አቶ አብርሃም ሰርጸ የርሶ የረጅም ጊዜ የልብ ወዳጅ ጓደኛ ናቸው አቶ አይደር ልክ ነኝ አይደለም ስለ ወንድማ ያብሩነታችሁ ከራሳቸው ከአቶ አብርሃም እንደገና ደግሞ የኦርቶዶክስ እምነት ተከታይም ናቸው ብትነግሩ መቼ ተጀመረ ተውቃችሁ አብሩነታችሁ ደስ ይላል እንደዚህ ባህልን ማውሮ መገኘት ረጅም አመታትም ደግሞ አመተካቢ ያለፈው ነገር ነው እንድነው ተማሪዎች ያለን የተዋወቁ የተግባባ ነው ጓደኝነት ምርጣ አይደለም በገጠመኝም ይገኛል ለዛ ሆነ ከዛ በኋላ ተግባባን በባህሪ እስከዛሬ ድረስ ጓደኛሞች ነን ብዙ ነገሮች አብረን አሳልፈናል
በበዓል ምን አብራችሁ ናችሁ? እናንተም አሁን ከባድ ወቅት ሆነ እንጂ? አዎ አሁን አክቹሊ ይሄ አመት ትንሽ ለየት ያለ ነው። ሀገራችንም በዓለምም የተከሰተው ክስተት ትንሽ ማያቀራርብ ሆነና በቤተሰብም ደረጃ መጠያየቅ ማትችልበት ጊዜ ላይ ሆነን እንድድሮ አይደለም ግን በጓደኝነት ያው ያለፍናቸው ብዙ ነገሮች አሉ። ጓደኝነት ሼር የምታደርገው ነገር ብዙ ነው። ደስታም አለ ሀዘንም አለ እና እነዛን ሁሉ አልፈናል። መልካም ደስ ይላል። አቶ አይደር ከማል ለትምህርት ያላችሁ ፍላጎትና አመለካከት ምንድን ነው ቢባል ተለየ ነገር ሰሞኑን መረጃም ስናሰባስብ? እኔ በትምህርት ላይ በጣም እንትነ የጸና አቋም ነው ያለኝ። በተለይ ደግሞ ብዙ ሰው በስራ ሂደት ከገባ በኋላ ትምህርት በጣም እንትን ያደርጋል ስራ ላይ ከሆን የሚከብድ እንደዛ ብሎ ነው የሚወስደው። እና እኔ ስራና ትምህርትን አንድ ላይ ሳስኬድ ነው የቀረምኩት። የተወሰነ ጊዜ ስራ ልምዴ ወዲያው እንደተመረኩኝ ኢትዮጵያ አየር መንገድ ነው የገባሁት። ትንሽ ጊዜ እንደሰራሁኝ ወደ ፋይናንስ ሙያዬ ጋ ነው የተመለስኩት። ኢትዮጵያ አየር መንገድ ላይ ማቴሪያል ኮንትሮለር የሚል ነው የነበረው። ሳየው አካውንቲንግ ተመራቂ ስለነበርኩኝ አካውንቲንጉን አይመስልም ብዬ ወጣውና ከነማ ፋርማሲዎች ነው የገባሁት። ከነማ ፋርማሲዎች አንድ 3 ዓመት ተኩል አካባቢ ሰርቻለሁ። ልክ ከነማን ለቅቄ ልክ እዛው ስወጣ ቀጥታ ወደ ትምህርት ቤት ነው እንደገና የገባሁት። ምንድን ነው በማታው ፕሮግራም ትምህርቴ በሙሉ አዲስ አበባ ዩኒቨርሲቲ ነው። የኢኮኖሚክስ ነው የጀመርኩት። ከአካውንቲንግ ወደ ኢኮኖሚክስ ማለት ነው። በ7 ዓመት እየተሰራ በዛን ዘመን 7 ዓመት ነው እንደውም የማታ ፕሮግራም የሚፈጅ የነበረው። ከዛ በኋላ ሳጨርስ ስራም አለ። ከዛ በኋላ ወደ ሀላፍትና በኩል ነው የመጣሁት። ፋይናንስ አስተዳደር በግልም በተቋቋም በኋላ ግን እየሰራው እማራለሁ ሁሌም ማለት ነው። ላለፉት 14 ዓመታት ወይም 15 ኦልሞስት ማለት ይቻላል በሁለት ዲግሪዎችና 2 ማስተሮችን እየሰራው ተምሬያለሁ። ከባድ አይደለም የማድረግ የራስ ውሳኔ ነው። የአእምሮህን እንዳስቀመጥከው ነው። ይከብደኛል ካልክ ይከብዳል፣ ጊዜ አይኖረኝም ካልክ አይኖረም። ራስን ኮሚትድ ካረከ ግን በእርግጥ ከቤተሰብ የምትወስደው እንትን አለ። በተለይም እንደዚህ አይነቱን ረመዳን ምናልባት አሁን ከቤተሰብ እንትን ላይ ያለፈው ዓመትና በዚህ ዓመት ማለት ይችላለሁ። ብዙውን ጊዜ የማታ ተማሪ ስትሆን ያው ማታ ላይ ክላስ ነው የምትኖረው፣ ረመዳን ላይ እንትን ትላለ። ግን በተረፈ እንዳብቃቃኸው ነው፣ ጊዜህን አብቃቅተህ የምትሄድበት ነው እንጂ የሚከብድ አይደለም ብዬ ነው ማምነው። ይሄ ሁሉ ሲሆን ጫናው ወይዘሮ ፎዚያ ላይ የሚያርፍ ይመስለኛል፣ ልጅ ማሳደጉ። ስለዚህ በትምህርትና በስራ አቶ አይደር ተጠምደዋል። ወይዘሮ ፎዚያ እዚህ ላይ ምንድን ነው የሚጨምሩት ሀሳብ እርሶ? ማሻላህ በጣም በጣም ጠንካራ ነው፣ በጣም ጎበዝ ነው። ትምህርቱንም ስራውንም ቤትም ምንም ሁሉም ላይ አለ። እንደዚህም እንትን እያለ ቤትም ምንም ያጓድለው ነገር የለም። በተቻለው መጠንም ባገኘው ሰዓትም ባለችው ታይም ያሳልፋል ከኛ ጋር። በእርግጥ ረመዳን ብዙ ጊዜ ትምህርት ላይ ነው የሚሆነው፣ ያለችዋንም ሰዓት ደግሞ አጣቦ ይገኛል። ስለዚህ ምንም የጎደለበት ነገር የለም። አልሐምዱሊላህ። የቤቱ ጉዳይ በእሱ በእኔው ነው። ምንም አልሐምዱሊላህ ጥሩ ነው ያለ ነው። መልካም። አቶ አወል ያሲን ወይዘሮ ፎዚያ ያሲን ወንድም ናቸው። ስለ አቶ አይደር እንዲነግሩኝ ነው። ምን አይነት አማች ናቸው? አብሮነታችሁ እስከ የት ድረስ ነው? ጥሩ ነው ቢነሳ አይደለም፣ ግዴታ ነው። እንግዲህ አይደር ከማል ያው ቤተሰብ ነው፣ ወንድም ነን። ያው የእህቴ ባለቤት ነው። እንግዲህ ከረጅም ከ15 ዓመት በላይ እንግዲህ አብረን ኖረናል። ስለ እሱ አንድ ሁለት ነገር ብናገር ጥሩ ነው። የበለጠ ማደንቅለት ነገር ላይ ስትሬት ፎርዋርድ ነው፣ ቀጥተኛ ነው። ማንኛውም ነገር ዩሊንታ ምናምን አይወግረውም። ያ ነገር ትክክል ያልሆነ ነገር ከሆነ በትክክል በማንኛውም ሰው ፊት መሆን የሌለበትን ነገር ይናገራል፣ ማድረግ ያለበትን ነገር ያደርጋል። ይሄ ብዙ ጥሩ እንደ ጥሩ ጎኖች መወስድለት ነገር ነው። ሁለተኛ ትምህርቱ ላይ አይደራደርም። ብዙ የፋሚሊ ጉዳዮች በሚኖሩበት ጊዜ ሁሉ እንደ ቤተሰብ በምንሰበሰብበት ጊዜ ሁሉ መጽሐፎችን ምኖችን ይዞ መጥቶ ቁጭ ብሎ ጥናቱን ነው ስራውን ነው የሚሰራው። እና ትምህርት ላይ እስካሁን በቆየንባቸው ጊዜዎች ሁሉ አላውቅም
ከተላቆ አያውቅም ምን ራሱ እንደውም አልቅም ነው የምለው ጨርዞ ሌላ ጀምራል በቃ ተዋትን ገረይ ነው ስንት ዲግሪ እንደሆነ መቁጠር ስለሚከብድ ምክንያቱም ረጅም አመታቶች ናቸው እነዛ ጊዜ ሁሉ ከትምህርት ተላቆ አያውቅም ማለት ይችላል እና ኢቭን የሚማራቸው ትምህርቶች ተዛማጅ እንደሆነ አውቃለሁ ኢኮኖሚክስ እና ፋይናንስ አካባቢ ነው እንት ነው እዛ ኤሪያ ላይ እንደሆነ እስተ ማስተርስ ፒኤችዲ ማውን ጀምሯል ይመስለኛል እና አልተላቀቀም እና ይሄ ጥሩ ኳሊቲው ነው እንደ ፋሚሊ ሌሎችም እንደ ቤተሰብም ብዙ የሚያበረታታ ነገሮች አሉት ሁለተኛ ሳጪ ነው ግን አቅም ኪሱ ኖረኛል ኖረኝ ምናምን ያለውን ከመስጠት ወደኋላ አይልም ይሄ በቤተሰብ አካባቢም የተጀገሩ ሰዎች ላይ ብዙ ነገር ሲያደርግና ያለና እነዚህ ሁለት እንትኖቹ በጣም ጥሩ ጎኑን ነው ብዬ ነው የማየውና እንደዚህ ነው ማውቀ ሃይደርን እንግዲህ አጣ መልካ ኑራ ስለ ጋሽ ሃይደር ምን አይነት አባት ናቸው አንነግሪን ማን ነው ምታያቸው እንደገና አንቺም ተማሪያለሽ እሳቸውም ደሞ ያስተምራሉ እናንተን እንደገና ራሳቸውንም ያስተምራሉ ይማራሉ ምታቂውን ንገሪን አንቺ ጥሩ አባት ነው እኔ ስለሱ የማውቀው ቢዝነስ ማን ደሞ እናሱን ደግሞ ባለፈው የተመለከተው እና አላቀው ነበር ማለት ነው። እና ጥሩ አባት ነው ወዳለው አካባቢ የአራት ኪሎ ሰውዬ ማን ነበር የሚባለው? አምስት አምስት ብር የሚሰጠው እሱ ቢነሳ ጥሩ ምሳሌ ነው። ስድስት ኪሎ አካባቢ ናቸው እና እኛ የሰመጉ እንለው ነበረ እኛ ዩኒቨርሲቲ በነበርን ጊዜ እንድጫማ ቤት አለችው የትራዲሽናል ስሙ ማን ነው? አቶ ረሺድ ነው። ረሺድ ባላላው አሜሪካን ያለው አሁን ብዙ ረጅም ጊዜ ሆኖናል እና ምን አረጋል መሰለ በዛን ጊዜ 5 ብር ማለት በጣም ከባድ ትልቅ ብር ነው። በ80 576 አካባቢ ነው ማውራ እና ሊስት አዘጋጅቷል ዩኒቨርሲቲ የሚሄዱት በተለይ እሁድ ከቅዳሜ ቀን ከሆነ ማለት ነው ቅዳሜ ጧት እስከ ከጧቱ 2 ሰዓት እስከ 4 ሰዓት የሚመጣ ሰው 555 ብር ወይ 100 ሊያስቀምጥ ይችላል ለ20 ሰው ሊሆን ይችላል ከ5 ብር በላይ መውሰድ ክልክል ነው። ተቸገረ ዩኒቨርሲቲ ተማሪ መጥቶ ፈርሞ ይወስድ ማንንም ሰው ነው ይወስድ ይሄ የሱ በጎ አድራጎት ተግባር ነው መጨረሻ በብዙ እንደዛ ብዙ ልምድ አሳርቶኛል እሱ በዛን ጊዜ የነበረ ለአሁኑ እና እንትን ላይ ኖሮት አይደለም ሲያደርገ ነበር በዛጫማ ትራዲሽናል በእውነት ግን ዩኒቨርሲቲ ተማሪዎች ማንንም አያቀብ ማያቀብ ይሁን አይደለም ወረቀቱ ላይ ደርሶ ስክታል ቀድረስ ማስቀምጣተን ገንዘብ መውሰድ ነው እና አሁን ዘን ተሚላና ትልቅ ውለታ ነው ያለው። አዎ እኔ ሁሌም ትደርሰኝ ነበር በጠዋት ነበር ሄደው 5 ብር ለመውሰድ። መልካም ከባለቤቶት ከወይዘሮ ፎዚያ ጋር በሰርግ ነው የተጋባችሁት? ስለ ወይዘሮ ፎዚያም እንደገና ስለ ሰርጉ ድባብም ስለ ያኔው ቢያጫውቱን ደስ ይለኛል። ሚዜዎቹትም እነማን እንደሆኑ ቢነግሩን ለተመልካቾቻችን በተለይ ለብዙሃኑ ልምድ ሆኖ የሚገርም የሚደንቅ ነገር አለው ብዬ አስቤ ነው በግሌ እንደዛ ተሰምቶኛል። ወይዘሮ ፎዚያ የተገባ ነው በሰርግ ነው ሰርጉ እኔ በሰርጀም ማምን ነበርም በጊዜው ማለት ነው ድርጅቴ ነው ሜዲቴክ ኢትዮጵያ ውስጥ ሰራ ነበርኩና በቃ እነሱ ናቸው ፕሮግራሙን እንትን ያደረገው ከዛ በኋላ ፕሮግራሙን እንትን ካለ በኋላ ሚዜዎቼ የሚሆኑት ያው ዋና ጓደኞቼ ምለው ቤቴም ያሉት ክርስቲያን ጓደኞቼ ናቸው ኦርቶዶክስ እምነት ተከታዮች አንደኛው አቶ አብርሃም ሰርጸ ነው ሁለተኛው አብዩት ሙሉጌታ የሚባል ነው አሁን ወደ ሚዛን አካባቢ ኤንጂ ውስጥ ሰራክ ቅርብ ጊዜ እዚሁ የነበረው ዩኤስአይዲ ነበር ሌላው ፍቅሩ ተረፈ የሚባል ናቸው የፍቅሩ ተረፈ የፋይናንስ ባለሙያ ናቸው ቢሮዬ ላይ አብረን ሰራ የነበረ ናቸው ቀድሞ ወደ ሚቴክ ከመምጣቴ በፊት ከነማ ፋርማሲዎች ውስጥ አብረን ሰራ የነበረ ነው ሁለቱም ከትምህርት ቤት አንዱ ከስራ ቦታ ያገኘኋቸው ጓደኞቼ ነው ያረኩትና ይሄ ምንም እንትን ልትለው የሚገባ አይደለም ማለት በኢትዮጵያ ውስጥ ያደግነው የኖርንበት አሳሳሳባችን እንትን ላይ የምንም እንትን ሚላለ ሁላችንም መልመድ አለብን አንድ በሰው ለካሰብ ሌላ ምንም ተምተለ ዩኒክ ነው ይሄ የተለየ ነው ብለን በጊዜው በጣም ያለን ቀረቤታ ስለዚህ ማኑታዊ ዩኒቶቻችን አይደለም እንትን ምን ነው በጣም ስካውንም ድረስ ማለት ነው በጣም እንትን ነን ክሎዝ ነን።
አቶ አብርሃም የእናንተ ስሜት በዛን ሰዓት ኦርቶዶክስ ምን ተከታይ ናችሁ? ሶስታችሁም አቶ አይደር ደግሞ እስልምና ምን ተከታይ ናችሁ? ስለዚህ እሱ የሚያገናኘው ነገር የለም። ሌላ ሰዋዊ አብሮነት፣ አንድነት፣ ፍቅር አለ። ያኔው ስሜታችሁ ምንድነው የሚመስለው? ህዝቡ ስለ የተፈጠረ መገረም ስሜት እንደዚህ ያልነበረ ተነጋገር እሺ ያል እንደውም በገጠመኝ ባይገርም ጊዜው ክርስትና እምነት ተከታዮች የሚጾሙበት የሁዳዴ ጾም ጊዜ ነበር። እንደውም በተጨማሪነት ካስፈልገ ለመናገር ማለት ነው። እና ወቅቱኛ ያንን አይደለም ያስተያየ ነው። በቃ ጓደኛችን ነው ሊያገባ ነው። ስለዚህ ሙዚዎች ነባችሁ ብሎናል። ስለዚህ ያንን እንደውም ከኛ መካከል በጣም አጥባቂ አሁን ፍቅሩ በጣም አጥባቂ እንትን ነው። ኦርቶዶክስ አዎ እምነቱን አጥባቂ ሰው ነው። እሱም ራሱ ምንም እንትን ያለው ነገር ደስተኞች ነበር። እና ምናልባት እንግዲህ ሰው ተመልካች ሊሆን ይችላል ሊያየው የሚችለው እሱ ሙስሊም ነው የክርስቲያን የጾም ጊዜ ነው ምናምን የሚለው ሌላ ተመልካች ይሆናል እንጂ ምናልባት ያስተዋለው እኛ ምንም ወሶ አላስተዋለውም። ከዛ ቀጥለንም ባይዘው የሱ ከዛ በኋላ ደግሞ የአብዮት ሰርግ እንትን መጣ አነሳለ እንትን ሰርግ ቢሆንም አብዮት እንዳርን አብረን ሚዜ ሆኑ እንደው አዎ አብረን እንደገና የአብርሃም መጣ የማዘጋጃ ቤት ፎርማሊቲ ነበረ አብረን ደግሞ ይሄንንም ፈጸምን ማለት መልካም። ወይዘሮ ፉዚያ ያሲን እንዲነግሩን የሰርጉ ቀን የኦርቶዶክስ እምነት ተከታዮች የርሶ ባለቤት ሚዜ ሲሆኑ የተፈጠረበት ስሜት አለ? ያው ደስታውትንም እንዲ አሳውት እንዲያጋሩን ብዬን አጭም ጊዜ ነው። ደስ ይላል ያለው ነገር በጣም ደስ ይል ነበር። እንዳለ ሚዜዎቹ ሶስቱም የኦርቶዶክስ እምነት ተከታይ ቢሆኑም ለነሱም በአግባቡ ማድረግ ያለብንን ማዘጋጀት ያለብንን ተመካከረን አዘጋጅተን በጥሩ ሁኔታ አልፏል። ያ ጊዜ ማለት ነው ቤተሰባዊነቱ አሁንም እንዳለ እንደገጠለ ነው እንደገጠለ መልካም። በተማሩት ሙያ በተለያዩ ድርጅቶች በባለሙያነት በኃላፊነት ሰርተዋል። በታማኝነት የሙያ ግዴታን ጠብቆ ትክክለኛ ስራን በመስራት ነው የሚታወቁት ይባላል። አቶ አይደር ያው ሌላውን ካሶብን ሰሞን ሌላውን መፍረድ አለበት ይሄን እንኳን በመሰረቱ የሰውን ሀቅ ወስጃለሁ ብያ ነክቶኛል ብያ አላም ማለት የለኝም። በምንም መሳብ ባለኝ ቀጥታ ነው። በእምነት በኩል በፍጹም ሰው ሀቅ አልፈልግም። የሰው ሀቅ እንዲነካኝ አልፈልግም። የተቻለኝን በሀቀኝነት ለመስራት እጥራለሁ። ያገባሁበት ድርጅት የምሰራበት ቦታ የራሴ አይደለም ብዬ አንድም ቀን አስቤ አላውቅም። በቃ እንደ ራሴ ነው አድርጌ የምወስደው። የነበርኩባቸው ባለሀብትናም በፋይናንስ ኃላፊነት በተለይ ሜሪቴክ ኢትዮጵያ ሲቆይ እንደ ስራ አስኪያጅም ጭምር ሆኜ ነው የሰራሁትና ረጅሙን ጊዜ የኔ አይደለም ብዬ አስቤ አላውቅም። አንድንም ስራ አንዳንዴም እስከ ማታው 8 ሰዓት ድረስ በርካታ ጊዜዎች ማለት ይቻላል እስከዛ ድረስ ቀን ይሰራል። ማታ ደግሞ ባለቤቱ ጋር ዶክተር መሐመድ ኑሪ ይባላል እሱዋቸው ጋር ነው የሚሄደው። ማምሻ ቀን በብዙ በተለያየ ስራዎች እንወጣናለን። ማታ ደግሞ እንደገና ቁጭ ብለን ማምሻው ላይ የስራ እንትናችንን እናወጣለንና ብዙ ነገሮችን ሰርተ እንትን ብለናል። ከወጣው በኋላ ደግሞ አርቲስቲክ ማተቢያ ቤት እንደዛ ወጥቶ ነበር። አሁንም የጥናት አደረኩኝ ባለኝ ይሄ ኢኮኖሚክስም የቢዝነስ ማኔጅመንትም ኤግዘክቲቭስ ኤምቢኤ አለኝ ማስተር ኦፍ ቶታል ኳሊቲ ኦርጋናይዜሽናል ኤክሰለንስ አለኝ። እነዚህን እንትን ብለን ነው ያደረኩትና ያ እውቀትም ስላለ ያን ጨረታ የሆነ ኮንሰርተም ፎርም አረኩኝ። በዛ ኮንሰርተም ፎርም በተደረገው እንትን ላይ አርቲስቲክን አገኘን። ፋይናንስ ሶርስ ማግኝቶ ለሌሎችን ሀብታም ማድረግ ያስተስተሃልና እንትን አድርገናል። ለሰክሰስፉል እንዲሆን አድርጌያለሁ። ይባ እንኳን አደረሰሽ። ስለ ኮሮና ንገሪን እስቲ ምን አይነት በሽታ ነው ሲነገር የሰማሽው? እንደገና በር ላይ ደግሞ እየፈተሽ ሳኒታይዘር የቀባሽ ነው አሩም ታስገቢ አጫዎች ነው አንቺ? ኮሮና ተላላፊ በሽታ ነው። የሚያዘው በመጨባበጥ በመተቃቀፍ በመጠጋጋት
መከላከያውስ? እጂ ሳንታይዘር? እሺ ሳንታይዘር አንድ እና መታጠብ። ቤት ሲገባ እንዴት ነው የሚገባው? ወደ እናንተ ቤት ሲገባ ሳንታይዘር ተቀብቶ ልብስ አልቆ ታጥቦ። ስለ ኮሮና መታቀው መዝሙር አለ ነው? ኮሮና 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 ተዘጋጅቶልሻል ዋና ሳምና ተዘጋጅቶልሻል አይደል? እሺ እና ወሰግና አይቷል። እስቲ ስለ ቤተሰብ ወታ እንዳፍታ ቢያጫውቱን። ቤተሰብ ያው እንደምታዩት ነው። ቤተሰባችን በጣም እንትንም ነው። አሁን በተለይ በዚህ በኮሮና ጊዜ ነው የበለጠ ቤተሰብ እንትን አለው ማለት ነው። ረጅሙን ጊዜ ቀደም እንዳልኩ ስራ መሮጥ የነበረበት ነው፣ ትምህርት ቤት ምን ነበረበት። አሁን ከልጆች ጋር ልጆች ማስጠናት አለ፣ ጠዋት ወደ ስራ ትሄዳለ፣ ያሉ ነገሮች እንትንላል። አብርሃም ነው በብዛት ራን የሚያደርገው። ጠዋት እሱ ጋር ያሉ ነገሮች ይሄዳለው፣ ፈራርማለው፣ ከዛ በኋላ ወደ ቤት ነው የምመጣው። ሶስት ሴት ልጆች ነው ያሉኝ። የመጀመሪያው ያው ኑራ 12 ዓመቷ ነው። ሀላ ደግሞ 10 ዓመት፣ ሂባ 5 ዓመት አልፏታል። ሀላ ኑራ 6ኛ ክፍል ነች። ሀላ 5፣ ሂባ ደግሞ ፕሪ። ሁለት ሁለት ፊደል ነው ስማቸው። ስማቸው አዎ፣ ትርጉም አለው እንዳያስቸግራቸው። አዎ ባይ ዘ ዌይ ትርጉም አለው። ሂባ ማለት ከሷ ቢጀምር ሂባ አቺቭመንት ማለት ነው። አቺቭመንት ወይም ውጤት፣ እንደ ውጤት እንትን ነው ያወጣሁላትም የመድኃኒት ፋብሪካውን ጊዜ አቺቭ ያደረግንበት ሰሞን ነው። ያንን ቀን አካባቢ ነው የተወለደችው። በዚህ የኢትዮጵያ መድኃኒት ፋብሪካ ቅድም እንዳልኩ የሜቴክ በጣም እንትን የገረ ነበርኩበት እንትን ነው እና እሱ አቺቭ በመሆኑ አቺቭመንት አይነት ትርጉም ሰጥቼ ነው ሂባ ያልኳት። ሀላ አክስቷን ያወጣችላት ጣፋጭ ነው ማለት ነው። ኑራ ደግሞ ብርሃን ማለት ነው። መልካም። ስለሚያሳድጓቸው፣ ስለሚያስተምሯቸው፣ ስላስተማሯቸው ልጆች እንዳፍታ ሀሳቦትን ቢያካፍሉ መልካም ነው። እኔ ቅድም ብያለሁ፣ እኔ በችግር ላይ ነው የተማርኩት። የትምህርት ሂደት ላይ በጣም ተቸግሬ ነው፣ በተለይ መጀመሪያ ሀይ ስኩል ላይ ያ ችግር ብዙ ስለፈጠረብኝ ስላሳለው፣ ከዛ በኋላ ማስተማር ነው እንትን ያልኩት። ረጅም ጊዜ ትዳር እንኳን ማድረግ ያለብኝ ጊዜ ወደ 4 ልጆችን አመጣው፣ እህቴ፣ ወንድሜ እና ሌሎችም የሚለው ማለት ነው። እነሱን ወደ ማስተማር ነው የገባሁት ከ9ኛ ክፍል። ከዛ ብዙዎቹ የራሳቸውን ግማሾቻቸው ሎየር ናቸው፣ ግማቾቻቸው ኢኮኖሚስት፣ አካውንታንት፣ አንዳንዱም ሰራተኛ የነበሩ ልጆችም ራሳቸውን ችሎ ወደ ቀን ትምህርት ለውጫቸው እንትን ያሉ አሉ። ሌሎችም አሉ ቤተሰብ ማያውቃቸው መማር አለበት። ያን እንደዚህ ለማውራት አልፈልጋቸው መስራት አለበት። ያው ነው ግለሰለማም ያ ችግር። አሁንም የተቻለኝን በትምህርት ቤት ላይ እንትን አለን፣ ትምህርት ቤት እንረጋለን። አሁንም ገጠር አለ ትምህርት ቤት አለ። የቻልኩትን አክል አደርጋለሁ ወደዛም። በዩኒቨርሲቲም በነበርኩበት ጊዜ አዲስ አበባ ዩኒቨርሲቲ እሸቱ ጮሌ ቢልዲንግ ላይ 7ኛ ፎቅ ሜዲቴክ ኢትዮጵያ የሚል ክላሶች አሉ፣ ክፍሎች አሉ። ክፍሎችን ያው ኃላፊ በነበርኩበት ባለቤቱ አላህ ይስጣቸውና ዶክተር መሐመድ ኑሪ ብዙ ብር ነው የፈቀደልኝ። ያኔ ክፍሎቹን ኤግዘክቲቭስ ኤምቢኤ የሚባል ክላስ ማናጀሮች የሚማሩበት ነው። ማናጀሮቹ የሚማሩበትን ክላስ የማናጀርመንት የማናጀር ቢሮ በሚመስል ሁኔታ እንዲሆን ከዛ በኋላ ሌሎችም ዩኤንም ምናምን ረድተዋል። መጀመሪያ ግን ፓዮነር ነበርኩ ብዬ ፈርቀዳሽ ነበርኩ ብዬ አምናለሁ። በዛን ጊዜ ጥሩ እንትን አድርገናል። አሁንም አለ እንትን ላይ። መልካም። ኑራ አሁን ከቤት አይወጣም፣ ትምህርት ቤቶች ተዘግተዋል። ቤት ደግሞ ሁለት እህቶች አሉሽ፣ ሌሎችም አሉ። ማንበብ ማጥናት፣ ትምህርት ሚኒስቴርም አንብቡ እያለ ነው። እንደገና ደግሞ በሳተላይትም ትምህርት አለ፣ በኢንተርኔትም እንደዚህ እንደዚህ ይደረጋል። እና አሁን መማር አለባችሁ እናንተ፣ ቤትም ሆናችሁ ስራችሁ መማር ነው። ስለ እሱ እንድትነግሪ ነው። መጠናት አለበት፣ መዘጋጀት አለበት። ስለዚህ ትምህርት ቤት ሲከፈት ካቆመበት አይደለም፣ ይቀጥላል ትምህርት። ቤት ውስጥ እያጠናሁኝ እና እየተጫወትኩኝ ነው። እና በቀን ውስጥ 4 ሰዓት ወይም 2 ሰዓት አጠናለሁ እና በፕሮግራም ማለት ነው። እና ባባ የሚያስጠናኛል አንዳንድ ቀን ማለት ነው። ለዚህ ዝግጅቱ አለ ማንበቡ። አዎ፣ ትምህርት ቤት ስንገባ ደግሞ ጥሩ ውጤት ለማምጣት ጥራለሁ። አቶ አብርሃም
አቶ አይደር ምን አይነት ጓደኛ ናቸው? ለትምርት ለስራ ያላችሁ ፍላጎት በቅርብ ምታቀው? በምሳሌ እንደምናገረው ሆን ለምሳሌ የሆነ ችግር ቢገጥምብህ ለችግሩ ካንተ በላይ እሱ ይቆረቆራል ይጨነቃል። ሊያደርግልህ በሚችለው ነገር ካንተ በላይ ኮንሰርን ሊሆን ታገኛለህ። ስለዚህ ምን ልትለው ከመልካምነትም ያለፈ ሌላው ይችላል። እንደዛ አይነት ጓደኛ አው ወገኖች መኖር አለባቸው። ሰውን የመሰለ ነገር የለም በዚህ ምድር ላይ። ስለዚህ የመታደግ ስራ በአቅመው ሰርተዋልና ለነማን ሰጥተዋል? በተለይ ሳኒታይዘር፣ የአፍና የአፍንጫ ጭንብል እውቅናም ሰጥተዋቸዋል። ስለሱ ትንሽ እንገርምና እንጨርስ። ያው ኮሮና በተጀመረ አከባቢ ያለኝን እሶክ ምንም አልሸጥኩኝ ማለት ትችላለህ። ከሰፈር ሰው አይደሉ? አዎ ከሰፈር ያው ከልጆቼ ጋር ወጥተን ያቃሉና ዞር ነው የመጀመረ። እዚህ በሰፈራችን ላይ በካርቶን ይዘ ለእያንዳንዱ ሰፈር ቤቶቻችን ላይ አዳርሰናል። ከዛ ቀደም እንዳወራ ነው በፋርማሲዎች አከባቢ እንትን ብለናል። ቢሮአችን ባለበት አከባቢ ደግሞ አድለናል ለሰፈሩ ሰዎች ማለት ነው። ከዛ በተረፈ ደግሞ ወደ ሰላም ሚኒስቴር ወስተናል። ለአፋር ወጣቶች እንደዛው እንትን ላይ ሰተናል። ቦሌ ክፍለ ከተማ ለፖሊስ ለቦሌ ክፍለ ከተማ መስተዳደር ወደ ደግሞ ለተወለድኩበት አከባቢ ወደ ስልጤ ዞን ወቅልጦ ጤና ጣቢያ አከባቢ እንዲወስቱ እንደዛው ለነሱ ምን ተናርገናል። ከዛ በተረፈ በሌሎች ደግሞ መሳተፍ ባለብህ በምግብ ማደማጋራትም ይሁን የሌላ ደግሞ በምግብ ባንክ በተቋቋሙ እንትኖችም ራሴን አስተዋጽኦ የቻልኳት ያገኘሁትን ብቻ ሳይሆን ተበድሬም ጭምር አድርጌያለሁ ብዬ አምናለሁ። ወይዘሮ ፉዚያ እንኳን አደረሳችሁ በሉ እስቲ መልካም ምኞት ካለ መግለጽ ይቻላል። ለነማን ለነማን? ለመላው የሙስሊሙ ማህበረሰብ፣ ለመላው ሙስሊም እንኳን ለኢደል አልፈጥር በዓል በሰላም አደረሳችሁ ማለት ፈልጋለሁ። ለቤተሰቦቼ፣ ለሁሉም ሙስሊም እንኳን ለኢደል አልፈጥር በሰላም አደረሳችሁ። ተወይደር እንኳን አደረሳችሁ መልካም ምኞት ካለ ለመላው ሙስሊም ህብረተሰብ፣ ምትልም ለኢትዮጵያ ሙስሊሞች እንኳን ለአመት በዓል ለኢደል ፈጥር አደረሳችሁ። በተለይም ለወዳጆቼ ለጓደኞቼ በሙሉ ለቅዳሜው ጀማዓችን በሙሉ እንኳን አደረሳችሁ ማለት ፈልጋለሁ። እከሌ እከሌ ባለው ለመላው ኢትዮጵያ ስለ ኢደል ፈጥር እንኳን አደረሳችሁ ምናል አይዲን እላለሁ። ለመላው ሙስሊም ማህበረሰብ እንኳን ለኢደል ፈጥር ሰላም አደረሳችሁ። ኢትዮጵያ ሀገራችንን ከዚህ ከአስከፊ በሽታ ነጻውና ህዝቧ ወደ በፊቱ አብሮነታችን አብሮ መብላት መጠጣት መጫወቱን በሰፊው እንዲያደርሰን አላህን ለምናለሁ። አቶ አብርሃም እንኳን አደረሳችሁ። ለመላው የኢትዮጵያ ሙስሊም ማህበረሰብ ለጓደኞቼ በሙሉ እንኳን ለኢዳል ፈጥር በዓል አደረሳችሁ። አገራችንን ከዚህ አሁን ከገጠማት የኮሮና በሽታ ተገላግላ ወይም በተሻለ ሁኔታ ለወደፊቱም ደግሞ በህብረት እንድናከብር ሰላም እንዲሆንልን እመኛለሁ። ለመላው ሙስሊም ተከታዮች እንኳን አደረሳችሁ ማለት ትፈልጋለህ? መልካም። የተወደዳችሁ ተመልካቾቻችን በአቶ አይደር ከማል መኖሪያ ቤት እንደዚህ በቤተሰባቸው መሀል ተገኝተን ያማረ የደመቀ ቆይታ አድርገናል። ደስ የሚል በዓል ነበረ። ስለተከታተላችሁን እጅግ በጣም አድርገን እናመሰግናለን። በድጋሚ ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ። እናመሰግናለን። ውባለም ተስፋዬ ነኝ። ጤና ይስጥልን። Ramadan has come and gone.